አሁን ያለብን ችግር ያው የብድር መበደር እንፈልጋለን። የአቅርቦ ማቅረቢያ ብድር የለንም። ለእኛ እድገት እያቀጨጨን ያለውና ትልቁ ችግራችን የስራ ቦታ ማጣት። ወጣቶች የሚያነሷቸውን ቅሬታዎች ጨምሮ እስከ ዳር 30 ድረስ ያለውን የስራ እድል ፈጠራና የኢንተርፕራይዝ ምስረታ ሂደት የገመገሙት የሰሜን ወሎ ዞን የዞንና የወረዳ አመራሮች ያሉትን የአመለካከትና የክህሎት ክፍተቶችን በመሙላት ለወጣቶች ሰፊ የስራ እድል ለመፍጠር እንደሚሰሩ መግባባት ላይ ደርሰዋል። የዞኑ የቴክኒክ ሙያና ኢንተርፕራይዞች መምሪያ ኃላፊ አቶ ተፈሪ ታደሰ ለወጣቶች የአካባቢውን ጸጋ በመለየት የፈጻሚውን አካል ክህሎት በማሳደግ ሰፊ የስራ እድል መፍጠር እንደ ዞኑ የተቀመጠ አሰራር መኖሩ ይናገራሉ። እንዴት ይሰራሉ? እንዴት ይቀናጃል የሚለው አሰራርና አቅጣጫ ተቀምጧል። ይህን አቅጣጫ ተግባራዊነቱን በየሳምንቱ በዞን ደረጃና በወረዳ ደረጃ በግብረ ኃይሉ አማካኝነት በመገምገም የስራ እድል ፈጠራ ግብረ ኃይሉንም በየወሩ ኃላፊነቱን እንዲወጣ በማድረግ ጉድለቶችን ከስር ከስር እየፈታን ጠንከር ያለ ክትትልና ድጋፍ በማድረግ ውጤታማነቱን እናረጋግጣለን ብለን ነው የምናስበው። የመሰልጠንና የመደራጀት ፍላጎት አነስተኛ መሆንና የብድር ቅድመ ሁኔታዎችን አለማሟላት በወጣቱ በኩል የሚታዩ ክፍተቶች ናቸው ብለዋል መምሪያ ኃላፊው። የወጣቶች የስራ እድል ፈጠራ ጉዳይ የመንግስት ብቻ ሳይሆን የእኛም ጉዳይ ነው የሚሉት ከደን ኢንተርፕራይዝና ከአምራ ብድርና ቁጠባ ተቋም የመጡ አካላት ድጋፋቸውን አጠናክረው ለመቀጠል እንደ አብቁተ ከብድር ጋር ተያይዞ የሚነሱ ቅሬታዎችን ለመፍታት ምቹ ሁኔታዎችን ለመፍጠር መዘጋጀታቸውም ባለድርሻ አካላቱ ይናገራሉ። ለወጣቱ ህብረተሰብ እስካሁን ድረስ ሙሉ በሙሉ የተወሰነ እንቅስቃሴ አለን፣ እየሰራንም ነው። ግን የችግሩን ርቀት ያክል ሂደናል ማለት አይቻልም። ክፍተቶች አሉ። ስለዚህ አሁን ያንን ክፍተቶች ትኩረት ሰጥቶ በባለቤትነት መንፈስ በመረዳት የጋራ የሆነ ስራ ተቀናጅተን መስራት እንዳለብን፣ ተናበን ተግባብተን መስራት እንዳለብን የተቀመጠ አቅጣጫም አለ። እኛም ይሄን እያየ ነው። በችግኝ ማፍላት የስራ እድል ይፈጠራል። ወደ 1.8 ሚሊየን ችግኝ እናፈላለን በዚህ አመት። ይህን ችግኝ ወጣቶች እንዲያፈሉ አውትሶርስ ማድረግ ነው የምንፈልገው። መጨረሻ ላይ የገበያ ትስስሩ እኛ እንድንገዛቸው መጀመሪያ ኮንትራክተር አግሪመንት እንወስዳለን። ደንን በጋራ ማልማት አለብን። ደንን ማልማት የአንድ አካል ድርሻ መሆን የለበትም። ስለዚህ ደንን በጋራ በማልማት የአካባቢው ህብረተሰብ መሬት እንዲሰጠን ማድረግ አለብን መንግስት። እነዚያ ወጣቶች እኛ ጋር ደን አልምተው መጨረሻ ላይ ደኑ ለጠቀሜታ ለኢኮኖሚያዊ ጠቀሜታ ሲደርስ እንደየ ድርሻችን እንዳወጣ ነው ድርሻ ተሳልተን መካፈል አለብን የሚል ነገር ነው ያለን። በዞኑ የሚገኙ በርካታ ስራ አጥ ወጣቶች እውቀታቸውንና ጉልበታቸውን በመጠቀም ከመንግስት በሚገኘው ድጋፍ ወደ ስራ ለማስገባት መዘጋጀታቸውን ደግሞ የገለጹት የሰሜን ወሎ ዞን ዋና አስተዳዳሪ አቶ አበወሳይ ናቸው። በመጀመሪያ ደረጃ የአመራር ድጋፍ ነው። መሰናክል የሚገጥማቸው ነገር አለ። ወጣቶቹ ገና ጀማሪ ስለሆኑ የእውቀት ድጋፍ፣ የልምድ ድጋፍ፣ የበጀት ድጋፍ፣ የመሬት አቅርቦት ድጋፍ፣ የባለሙያ ድጋፍ ብሎም ደግሞ የአካባቢው ህብረተሰብ በተለይ በገጠር በከተማም ያለው ከመሬት አቅርቦት ጋር ለእነሱ እንዲያምንበት የማድረግ ስራ ነው እየሰራን ያለ ነው። ይህ ድጋፍ ደግሞ ወደ ጥሩ ደረጃ ላይ ይሄዳል ብለን ነው ተስፋ እያደረግን ያለ ነው። ስለዚህ ቁልፍ ስራችን እሱ ነው። ሁሉም ስራዎች አሁን የስራ እድል ከመፍጠር አኳያ መሰረት ተደርገው ነው የሚሰሩት። ወደ 66,000 የሚደርሱ ስራ ፈላጊዎች አሉ። 71,000 አካባቢ ተመዝግቧል። አሁን ባሉት ወደ ስራ ውስጥ የገቡ አሉ። ያልገቡት ሰዎች ወደዚህ እንዲገቡ ነው እና ለወጣቶች ራሱ ጥሩ የሆነ የተመቸ ሁኔታ ይፈጠራል ብለን ተስፋ እናደርጋለን። በተያያዘ ዜና